ሰላምና ጤና ሁሉ ለእናንተ ይሁን። ይላል ትዝታችን በኢቢኤስ ነው። የት ይገኛል? ናዝሬት አዳማ። ናዝሬት አዳማ ትዝታችን በኢቢኤስ የተገኘበት ዋናው ምክንያት የአጼ ገላውዲዮስ ተማሪ ቤትን ትዝታ ለመስራት ነው። አጼ ገላውዲዮስ ሲባል ብዙ በጣም በርካታ ነገሮች ይነሳሉ። የናዝሬት ልጆች አጼ ገላውዲዮስ የተማሩ በተለይ ትዝታቸው እልፍ ነውና አጼ ገላውዲዮስ ከታሪኩ እንቀነጨዋለን። ትዝታው ምን እንደሚመስል እናያለን። በነገራችን ላይ አሁን አጼ ገላውዲዮስ ተማሪ ቤት አዳማ ፖሊ ቴክኒክ ኮሌጅ በሚል ስያሜ የትምህርት ስራውን ያው እየከወነ ይገኛል። አጼ ገላውዲዮስ ተማሪ ቤትና ትዝታው አብረን እንዝለቅ። ግርማዊ ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ዘኢትዮጵያ በዘመነ መንግሥታቸው በ17ኛው ዓመት በህዳር ወር 1939 ዓመተ ምሕረት ይህን ደንጊያ አኖሩ። ወለታሻለብኝ ለከደሻለ ደመ ሰምሸባቆም ነገር አነሳለው። የስምጥ ሸለቋ እንቁ በሆነችው ናዝሬት አዳማ አጼ ገላውዲዮስ የሚል የአንጋፋ ተማሪ ቤት ስም ሲጠራ አንዳች ኃይል ያለው የትዝታ ንዝረት ይነዝራቸው ይመስለኛል። ከመነሻው በተለያዩ ቦታዎች ሥራውን እንደጀመረ የሚነገርለት የዛሬው አጼ ገላውዲዮስ ተማሪ ቤት በ1940 ዓ ም ይህን የምትመለከቱትን ግዙፍ ሕንፃ ቆሞለትና ሚስተር ኤም ዳንኤል የተባሉ ህንዳዊ ዲሬክተር ተመድበውለት ናዝሬት ትምህርት ቤት በሚል ስያሜ ሥራውን እንደጀመረ የሚነገር ሲሆን አጼ ገላውዲዮስ ወደሚል ስያሜ የተዛወረውም በ1945 ዓ ም እንደሆነ የተማሪ ቤቱ ታሪክ ያውሳል። ውለታሻለብኝ ለከደሻለ ደመ ሰምሸባቆም ነገር አነሳለው። እናንት አፍሮ ስታይል ጎፈሬን ያበጠራችሁ፣ በቮልቫትም ሱሪ የዘነጣችሁ፣ የናዝሬት ሲኒማ ደጃፎችን ያጣበባችሁ፣ ከባቡር ሐርፋ ሱስ የያዛችሁ፣ ከገላውዲዮስ ፎርፌ የገጫችሁ፣ በአይን ፍቅር የተቃጠላችሁ፣ በግሩፕ ጸብ የተቧቀሳችሁ፣ በዚያም በቀይ ሽብር ክፉ ዘመን ጠባሳ ያረፈባችሁ፣ የታሰራችሁ፣ የተሰደዳችሁ፣ በጋሽ ስነ የአባትነት ቁጣ የደነገጣችሁ፣ አይረሴውን የውሃ በርሜል የገፋችሁ፣ ቀለሜዋ የነበራችሁ፣ ኩረጃን ያጧጣፋችሁ፣ እናንት ከሀዲድ በላይና ከሀዲድ በታች ብላችሁ ባቡርን በፍቅር የተቋደሳችሁ፣ እንደ ጨው ዘር በዓለም ሁሉ የተበተናችሁ የገላውዲዮስ ተማሪዎች፣ እኔ እጅግ ታናሻችሁ ተራኪው፣ የዘመን ትዝታችሁ የገሌ ገላውዲዮስ ትላንትነታችሁን እንሆ ስላችሁ በፍጹም ፍቅርና አክብሮት ነው። ውለታሻለብኝ ለከደሻለ ደመ ሰምሸባቆም ነገር አነሳለው። ገላውዲዮስ ከትዝታው እየቀነጨብ እንገኛለን። ይኸው አጠገባችን የቀድሞ ተማሪ ይገኛሉ። አቶ ያሬድ ጡመልሳን ይባላሉ። ከሀገር አሜሪካ ብቅ ብለዋል። ትዝታ ይዟቸው እንደምን አሉ? በጣም አድርጌ አመሰግናለሁ። እኛም እናመሰግናለን። የነበረኝን የተማሪነት ትዝታ ሌሎችን
የናዝሬት ተማሪዎች ማህበር በሰሜን አሜሪካ ያሉትንም በመወከል እዚህ መጥቼ ይሄንን ጉብኝት እንዳስጎበኘ እድል ፈንታውን ስለሰጠኝ በጣም አርጌ አመሰግናለሁ። መልካም፣ በጣም እናመሰግናለን። እንግዲህ ተማሪ ሲነሳ ብዙ ትዝታ አብሮ አለና። እውነት ነው። በአንተ የብዙ ተማሪዎች አሁን ተወካይ ነህ። ታንክ ዩ፣ አመሰግናለሁ። ስለዚህ ትዝታችሁን ብናይ በጣም ደስ ይለኛል። ከዚህ ህንፃ እንጀምር። ይሄ መጀመሪያው ህንፃ ነው? አዎ፣ ይሄ መጀመሪያው ህንፃ ነው። እንግዲህ በዛ ዘመን የነበሩት ግርማዊ ቀዳማዊ ኃይለ ሥላሴ ያው ያስቀመጡት ሐውልት ነው። ያ ደግሞ ቀደም ሲል አጼ ገላውዲዮስ ከመባሉ በፊት ናዝሬት ትምህርት ቤት ይባል ነበር። መልካም መልካም። እዚህ ይሄ የመማሪያ ክፍሎች ነበሩ በፊት? እነዚህ በሙሉ የመማሪያ ክፍሎች ናቸው። ከኋላ ነው። ከፊት ለፊት ፎቅ ነው፣ አንድ ፎቅ አለው እና እዚህ ጋር የምታየው በጠቅላላ የቴክኒክ ትምህርት ቤት ነው። በፊትም በእርሶ ጊዜም ነበር ይሄ? አዎ፣ ይሄ በእኔም ጊዜ ነበር። ይህንን ህንፃ ለማሰራት ሲል በመኪና አደጋ እቃዎችን ጭኖ ሲመጣ ያለፈ መምህር አለ እና የእሱ መታሰቢያ ሐውልት እዚህ ጋር ይቆማል። ለዚህ ጋር የስራ አፈጻጸም እዚህ ደረጃ በቴክኒክ ኮሌጅ ደረጃ ለመድረስ ትልቁ መሰረቱ ጓድ አበበ ጸጋው፣ በዛን ዘመን ጓድ ይባል ነበረ እና ይሄ የመጀመሪያው ትልቁ ፋውንዴሽን፣ ትልቁ የቴክኒክ ጋራጅ በዘመናዊ መሳሪያ ያን ጊዜ በሶቪየት ህብረት እርዳታ እዚህ ውስጥ ነው የተተከለው። ኪኖች የቮክስ ኩምቢ ያለው እዚህ? ድሮ የትምህርት ቤቱ ንብረት ነው። ህንዳውያን መምህራን ነበሩ፣ ህንዳውያን ዳይሬክተሮች ነበሩ። አቶ ስነ በ1955 ዓ ም እስከ መጣ ጊዜ ድረስ ማለት ነው። እና እቺ የዳይሬክተሮቹ መጠቀሚያ ነበረች፣ የህንዳውያኑ ዳይሬክተር፣ የህንዳውያንም በኋላ ደግሞ የጋሽ ስነም የመጀመሪያ የትምህርት ቤቱ ዳይሬክተር እስከ 1900 ኢትዮጵያዊ 71 ዓ ም ድረስ እሱ ነበር። እዚህ ጋር አብዛኛውን እንዘል የነበረው ዘበኞችም ስለሌሉ በዚች አጥር ጋር ፎርፌ መንገድ፣ ፎርፌ በዚህ ጋር ነው የሚገጫ፣ በዚህ ጋር ነው መደዳው። እሺ። በዚህ እና ይሄን ህንፃ ተገና አድርገን ባጥር እንዘላለን። ዘበኞቹም እዚህ ጋር ማንም ቢሮም ስለሌለ ማለት እና ይሄ ፎርፌ የተማሪ ወጉ ነው። መቼም ልክ የተማሪነት ወግ ነው። የትም ቦታ ቢኬድ ፎርፌ ያልገጨ ተማሪ ይኖራል ብዬ አላስብም። በጣም ቀለሜዋ ካልሆነ በዚህ ቀለሜዋ ልጆች አይፎርፉም። እውነት ገላውዲዮስ ፎርፌ የምትገጩ ይሄው የፎርፌ ቦታ ትዝታቸዋን አስታውሷት ለማለት ነው። እናመሰግናለን። መልካም። አደባባይ እዚህ ጋር ነበር። እሺ። እዚህ ጋር ቆመን እነ ኃይሉ ጸጋዬ፣ አንተ የምታውቃቸው እነ ሙሉጌታ ጉልማ እኔንም ጨምሮ ግጥም እናነብ ነበር። እዚህ ጋር ተሰልፈን ከንዳ ይላል እና እንዲህ በቁመት እንሰለፍና እዚህ ጋር ሰንደቅ ዓላማ አለ ይወጣል። ተጠማጃር በኛ በሀገር መውደድ ቀንበር የሚሉት ሌሎችም የጠዋትና የማታ በልልኝ እባክህ ትዝ የሚል ተጠማጃር በኛ በሀገር መውደድ ቀንበር ገላድላ አድራጊ ወታደር በጃ ነው። ይሄ ጊዜ ሰንደቅ ዓላማ ሲወጣ ነው ሲወጣ እና እዚህ ጋር ነው እንግዲህ በጠቅላላ ህይወታችን የነበረ የሰልፍ ሜዳን ትዝታማ ማን ይረሳታል? እና የኮሜርስ ክላስ ታይፕ የሚያደርጉበት ምን የሚሉት ይሄ ነው። ኮሜርስ ይሄ ነው። ስለዚህ ያኛው ቴክኒክ ነው፣ ከዛ ቮኬሽናል ነው። ኋላው ቴክኒክ ነው፣ ሁለቱ አካዳሚ ናቸው። ይሄንን አሮጌ ቢልዲንግ ጨምሮ ይሄ ኮሜርስ ነው። ይሄ ኮሜርስ ነው። ይሄ እንግዲህ ስኩዌሩ የተማሪ መሰብሰቢያ አንዳንድ ነገሮች ሲኖሩ እዚህ ላይ ነው ዋናው ትልቁ። ይሄ ዋናው ትልቁ ቢልዲንግ ውስጥ ላይ ያለ ነው። ትልቁ ቢልዲንግ ይሄ የአማርኛና የስነ ጽሁፍ ክርክር ክለብ የአብዛኞቹ ተማሪዎች ቤቶች መፍለቂያ ነው። የአማርኛና የስነ ጽሁፍ ክርክር ክለብ ነበር አሉ። አሁን ምን ሆናል? ኪችን ጥሩ ነው። እንዴት ነው ምሳ ደርሰዋል? ለምንድን ነው ምሳ ደርሰዋል? አዳራሹ እዚህ ጋር ነው ያለ እና ክለቡ እዚህ ጋር ነው። አዳራሹ ረን ያደረገው የነበረው የአማርኛ ስነ ጽሁፍ ክርክር ክበብ ነው። ይሄ በጣም ዲዛይኑ ደስ ይላል። ዝግ ነው ማለት ነው። ይሄ እንግዲህ ዘጠነኛ ክፍል ዘጠነኛ ክፍል ስንጀምር የነበረው ነው። ዘጠነኛ እዚህ ነው የሚጀምረው። ዘጠነኛ ክፍል እዚህ ነው። እሺ። 926 ነበርኩኝ። እውነት ዘጠነኛ ክፍል እዚህ ነበር? ዘጠነኛ ክፍል እዚህ ነበርኩኝ። እንግዲህ ጥቁር ሰሌዳው ልክ እንዲህ እንደምታየው ነው። ብዙ ጊዜ እኔ ያኔ በቁመት አጭርም ስለነበርኩ እንዲህ ከፊት ነው የምቀመጠው እና ያው እዚህ ጋር ያው
ይሄን ይመስላል። ምንም የተቀየረ ብዙ ነገር የለው። ጣራውም ግርግዳውም ኮርኒሱም መቀመጫውም ይሄው ነው። አሁን እንግዲህ ወደ ዝነኛው የላይብረሪ እንሄዳለን። እና በዚህ ላይ አቶ ኤርሳ አዳዳ ላይብረሪያኑ ትልቅ ሚና ተጫውቷል ለረጅም አመታት። አባባ ኤርሳ አዳዳ ብዙ ጊዜ ያኔ ጋሼና ኤርሳ ነው ምንላቸው። ታላቁ ቤተ መጻሕፍት ይሄ ታላቁ ቤተ መጻሕፍት ነው። ግራና ቀኙ በሙሉ የቡክ ሼልፍ ነበረ። አባባ ኤርሳ አዳዳ እዚህ ጋር ነበር የሚቀመጡት። እሺ። በጣም የሚገርምህ ነገር በጠቅላላ ይሄ ቤተ መጻሕፍት ሆኖ መጻሕፍቶቹ እንዲህ ተደርድረው እና መነጽራቸውን አድርገው ተማሪ ልክ ሲቀድ እንዴት እንደሚሰሙ አላውቅም። ያኔ እኔ የላይብረሪ ክለብ ሜምበር እና የአማርኛ የስነ ጽሁፍ ክርክር ክበብ ነበርኩ፣ አባል ነበርኩ። እሳቸው እዚህ ነው አቶ ኤርሳ እሳቸው እዚህ ጋር ነው የሚቀመጡት። ሼልፉ እዛም አለ እዚህም። እኔ ተማሪ ሲቀድ መጽሐፍ እንዴት እንደሚሰሙ አላውቅም። በዛ ላይ ደግሞ እሳቸው በጣም ይገፋፉን ነበር ምርምር እንድናካሄድ። እንግዲህ በሀሳብ ባህር ላይ የትዝታ ጀልባችንን አንስተን ስንቀዝፍ ከአድማስ ባሻገር ሆነን ይችን ስኩዌር አንርሳ። በጣም ጥሩ ምርጥ መልእክት ነው። ጋላውዲዮሶች ይኸው በተወካያቸው አማካኝነት ትዝታችሁ ታይቷል። ቀሪ ትዝታዎቻችን ደግሞ ይቀጥላሉ። አብረን ቆይ። መልካም ውለታሻ አለብኝ ለከለሻለ ደመ ትምህርት ቤቱ ነባር ትምህርት ቤት ነው። ብዙ ልጆችን አፍርተዋል። የገላዲዮስ ተማሪዎች ቤት እንጃ የሌሉበት የለም። በየስራው መስኩ ሁሉ አሉ። የትምህርት ቤት አገኛቸዋለህ። ትብብርና ወንድማማችነትን ታይባቸዋለህ። ጠንካሮ ናቸው። እኔ በየሄድኩበት ሁሉ አገኛቸዋል። ልጆች ናቸው። በጣም በጣም የምወደው ትምህርት ቤት ነው። ወደ አዲስ አበባ ወደ ምንም እንዳልቀየር ያደረገኝ ምንድን ነው? ፍቅሩ ነው። የተማሪዎች ፍቅር አለኝ። እኔ እንደውም እዚህ ትምህርት ቤት ተመድቤ ስመጣ ተማሪዎች የገላውዲዮስ በጣም ኃይለኞች ነበሩ ይባል ነበር። አትቻያቸውም ተማሪዎች ምን በላይ ነበር። እኔ ደግሞ እንግዲህ አንዴ ሆኗል፣ ምንም ችግር የለ፣ እግዚአብሔር ያውቃል ብዬ ተመድቤ መጣሁ። ስመጣ በቃ ልጆቹ በፍቅር ከሆነ በፍቅር ሰላም ነው። በኃይል ከመጣባቸው የገላውዲዮስ ተማሪዎች የታወቁ ናቸው፣ ኃይለኞች ናቸው። በጣም ኃይለኛ ተማሪዎች ናቸው ያሉት። ግን ኃይለኝነታቸው አራዳነታቸው ሁሉ የጉዳት አይነት ሳይሆን በጣም መልካም የሆኑ ተማሪዎች የነበሩበት ጊዜ ነው። ከመምህር ለመደበቅ እንኳን ሲፈልጉ ቀስ ብለው እንደው እንትን አግባብተው ምናምን አድርገው የሚወጡ በተለያየ መንገድ ብቻ ቂም የማይዙ ቂም የማይያዝባቸው አይነት ተማሪዎች ነበሩ። በኋላ ላይ እያወቁ ሲሄዱ ደግሞ ይሄው አሁን እንደ ያሬድ እየመጡ የሚያናግሩ የሚጠይቁ ብዙ ነገሮችን ትውስታ ወደ ኋላ የሚያስነሱ አይነት ተማሪዎች እየሆኑ እናገኛቸዋለን። ዳይሬክተር ሲመጣ በ59 አቶ ከበደ ትኩን አስታውሳለሁ። ጠንካራ ዳይሬክተር ነበር። ከበደ ትኩ የሚባል አቶ ግዛው የሚባል ነበር። ይትባረክ ሙሉነህ፣ በቀለ ዳርጌ፣ ተወልደ የሚባል ይሄ መዝጋቢ ያን ጊዜ የተቀየረ እሱ ያስቀየረ በዛ በኩል መዝጋቢ እንዲዞር ያደረገ የማታ ትምህርት አስተምር ነበር። የማታ ሳስተምር ለእኛ ለሆም ኢኮኖሚክስ ሎዱን አሳነሱብን፣ ትንሽ ሆነብን። እንዴ ለምን ለሌላው ይሄን ያህል እየሰጣችሁ ለኛ ለምን አጨምሩልን ብለን ስንል 30 ፔሪድ ነበር የምንይዘው። በኋላ እንዴት እንዲጠይቃላችሁ ትርፍ ሰዓት ስለምታገኙ ነው እየመጣችሁ የምትጠይቁን፣ 40 ፔሪድ ሰጥቻቸዋለሁ ለእናንተ ብሎ አናደደን ርዕሰ መምህሩ። እንዴ ብለን ተናደን ዲፓርትሜንት ስገባ እንደገና አስጠራኝ። ሲያስጠራኝ ደግሞ ምን ሊለኝ ነው ተናድጄ ቦርሳ የመስሎኝ ማንቆርቆራ ይዤ ነው እንደ ቦርሳ አድርጌ ይዤ ገባሁኝ። እዛ ቢሮ ቁጭ ሳረገው ነው በቃ አይምሮ የተረጋጋው። ያን ማረሳው ነው። ካስተማርኳቸው ተማሪዎች
ብዙዎቹ ጥሩ ቦታ ነው ያሉት፣ ብዙዎቹ ውጭ ሀገር ነው ያሉት፣ ብዙዎቹም ሀገር ውስጥም አሉ። ለምሳሌ እንደ ኃይሉ ጸጋዬ የሚባል የስነ ጽሁፍ ሰው አፈራረሰችው የሚል መጽሐፍ ጽፎ ነበረ መጀመሪያ ስራ እንደጀመረና እዛ መጽሐፍ ላይ መታሰቢያነቱ የልጅነት እድሜን እየላገ ላሳደገኝ መምህሬ መታሰቢያ ትሁን ብሎ ነው መጽሐፏንም የጻፈባት። የእሱ ወንድም የነበረ ደግሞ አዶኒስ ገመና ነው የጻፈው። እሱ ነበረ እሱ አሁን ያን ጊዜ የተማረው አርክቴክቸር ነው፣ ግን የአርክቴክቸር ስራውን ትቶ ሙሉ ለሙሉ በዚህ እንትን ነበር የተሰማራው። በአጼ ገላውዴዎስ ሁለተኛ ደረጃ ትምህርት ቤት የተማራችሁ ተማሪዎች በያላችሁበት ያላችሁ ሁላችሁም በያላችሁበት ሰላም ጤና ሁኑ። አመሰግናለሁ። ተባረኩ። ተማሪዎቼ፣ በመላ ዓለም ያላችሁ ተማሪዎቼ፣ የድሮ የገላውዴዎስ ተማሪ የሆናችሁ እኔ በጣም ነው የምወዳችሁ። እናንተም እንደምትወዱኝ አውቃለሁ። ሰላም ሁኑልኝ፣ ሰላማችሁ ይብዛ ነው የምለው። ሁላችሁንም ጤና እመኛለሁ። በተለይ ተማሪዎችን እንግዲህ ምናልባት ያን ጊዜ የምታስታውሱኝ በጸጉሬ ግማሽ አፍሮ የነበረ ጊዜ ስለሆነ እንዳትረሱኝ ማሳሰቢያ ልሰጥ እፈልጋለሁ። ውለታሽ አለብኝ ለከለሻለሁ ደመ ሰም ሸባቆም ነገ ሰላም ብለናል። ተናስተን ሰላም ፍንድ እግዚአብሔር ይመስገን። ለማን ነው ስማችሁን ልታወቅ? ረታስፋው እባላለሁ። እሺ አቶ ረታ። ይሄ ይስ ታደሰ እባላለሁ። አቶ ይሄ ይስ ታደሰ ከ67 እስከ 68 የካውንስሉ ፕሬዝዳንት ነበርኩኝ። በዛን ጊዜ ወደ 5225 ተማሪ ነበር። ከድገት በህብረት የተረፉት 3225 ተማሪዎች ናቸው። እነኛ 3225 ተማሪዎች የሽግግር ሰዓት ስለነበረ እና የአጼው ስርዓት ወርዶ የደርግ ስርዓት የተካበሰ ሰዓት ስለነበር በጣም አገራዊ ስሜት፣ በጣም የሆነ የለውጥ ስሜት የነበረበትና ቆንጆ ጊዜ ነው። አሁን መለስ ብዬ ሳስታውሱ የአንድነት የተማሪው አንድነት የተማሪው ፍቅር በአንድ ላይ የመንቀሳቀሱ ባህሪ በጣም ደስ ይል ነበረ። እና ፈጣሪ ፈቅዶ ዛሬ ከአርባ ስንት ዓመት በኋላ እዚች ቦታ ላይ ተገኝቼ የምስክርነት ሰጥ ስለ እውነት እነኚህ በዓለም ዙሪያ በነበረው የዚህ የሸዋ አጥር ውስጥ ሾልከው በተለያየ መንገድ በዓለም ዙሪያ የተበተኑ የዛን ጊዜ ተማሪዎች በሕይወት ላሉት በጣም በጣም ፈጣሪ እንዲባርካቸው ፈልጋለሁ። ስለዚህ እርሶ በዛ ወቅት የካውንስሉ መሪ ሆኜ ካውንስል መሪ ነበሩ። ቢሮአቸው እዚህ ነበር? ያቺነት ቢሮአቸው? ቢሮአችን ውጪ ነው፣ እዛ አስተዳደር አካባቢ እዚህ ነበር። ምንድን ነበር ታዲያ ቦታ? በእናንተ ይሄ ቦታ የምንሰባሰብበት ቦታ ነው። እንደውም መጀመሪያ ምርጫ አካሄድኩት እዚህ ጋር ሆኜ ነው። እዚህ ጋር ሆኜ ነው ተማሪው በፎቅ በምድር እዚህ ሞልቶ ለመመረጥ የሚያበቁኝን ቅድመ ሁኔታዎች እዚህ ጋር ነበረ ስገልጽ የነበረው እና ይሄ ቦታ እኔ በዛን ጊዜ እንግዲህ የአማርኛ እና ስነ ጽሁፍ ክበብ የሚባል በካውንስል ስር ነበር። የእሱ ጸሐፊ ዋና ጸሐፊ ሆኜ አገለግል ነበር። ስለዚህ የጋሽ መጽላለ ልጅ ነበር። ግርፍ ነኝ፣ ግርፍ ነኝ። እቺ መድረክ ያው ተማሪው ይሄ አዳራሽ ነው። ይሄ የምታዩት የለም፣ ሜዳ ነው። መሰብሰቢያችን ይሄ ነው እና የተማሪዎች ስብሰባ እዚህ ጋር ነው የሚካሄድ። ንግግር የሚደረገው እዚህ ላይ ነው። በትምህርት ህይወቴ ላይ ከፍተኛ ተጽዕኖ የፈጠረው ጊዜ በ1969-70 መካከል ላይ ባለ ቀኑ ስፔሲፊክ አይደለሁም፣ የቀይ ሽብር እርምጃ ተወስዶ ነበር። በዛ የቀይ ሽብር እርምጃ በጣም የምንወዳቸው እንደነ አቶ ተስፋዬ ታደሰ፣ እንደነ አቶ ማናዬ፣ እንደነ አቶ ነጋ የተባሉ በጣም በጣም ለሀገር የሚበቁ ትልልቅ ጭንቅላት የነበራቸው ሰዎች መምህራን ናቸው እና ሌሎችም አብረውን የሚማሩ ተማሪዎች እኛ ተማሪው ባልተዘጋጀበት አንድ ሌሊት ተገለው እዚህ በሩ ላይ ቀይ ሽብር ማለት ነው እርምጃ ተወስዶባቸው እዚህ ስንገባ እየተራመድን እንድንገባ ተማሪው ሲገባ ጠዋት ማለት ነው
ለሊት ነው ያ የሆነውና ያ ጊዜ ለዚህ ትምህርት ቤት ለተማሪዎቹም በጣም ፈታኙና አስቸጋሪው ጊዜ ለአስተማሪዎቹም ሁሉ የነበረ እንደነበር አስተውሳለሁ። ጅግ ታሪካዊ በሆነ ቀን የሂሳብ አስተማሪ ቲቸር ጌታነ እዚጋ አለ። በጣም በተለይ በመጨረሻው ፔሪየድ ላይ በሚመጣበት ጊዜ ልቡን ልቅ ያረጋው ነበር። ግን ዛሬ በሐሳብ ባህር ላይ የትዝታ ማህደሩን አንስቶ እንዲቀዝፍ እስቲ አንዳንድ ነገር ላሳየው ፈልጋለሁ። እንግዲህ ድሮ እሱ ነበር ፈተና ይሰጠን የነበረው፣ አሁን እኔ ፈተና ልሰጠው ነው። ይሄ ሰው ማን ነው? ይሄ ሰው እኔ አንድ የትምህርት ቤታችን አስተዳዳሪ የነበረ አቶ ስነ አያሌው የሚባል ነበር። ነፍሱን ይማር አልፏል። የሱ ልጅ ፎቶ የሱ ልጅ ይመስላል ፎቶግራፍ። በጣም ጥሩ። እሺ ግን እስቲ ቆይ ሁለተኛውን ፈተና እንግዲህ አሁን እንግዲህ ይሄ የሂሳብ ፈተና ይሄኛውስ? ይሄ አቶ ስነ አያሌው ይባላል። የዚህ ትምህርት ቤት አስተዳዳሪ ነበረ። በጣም የተከበረ፣ በጣም የተፈራ፣ በጣም የተወደደ ድንቅ ሰው ነበር እውነት። አዎ ቲቸር፣ እንግዲህ ዛሬ ፓስና ፌል ባይኖረውም ይሄ ጋሽ ስነ አያሌው በ1950ዎቹ ላይ በዚህ በአጼ ገላውዲዮስ ትምህርት ቤት ውስጥ ዳይሬክተር ሆኖ ሲሾም የመጣበት ነው። ይሄ ደግሞ በድሬዳዋ እግር ኳስ ነበር። ድሬዳዋ ሁለተኛ ደረጃ ትምህርት ቤት ጋራ አጼ ገላውዲዮስ ከእግር ኳስ ጨዋታው በኋላ ባይዘዌ በጣም እግር ኳስ ይወዳል። እሱ እግር ኳስ ይጫወታል። በጣም ወጣት ተብሎ በዛ ዘመን ቤይሩት ዩኒቨርሲቲ ከተማሩት ውስጥ ነው። አፈሩን ገለባ ያርግለት መሬት ይቅለለውና አሁን በህይወት የለም። እና ይሄ አንድ አይኑ ሲወራወሩ ድንጋይ በመሀል ለመገላገል ገብቶ ከጠፋ በኋላ ይሄንን ያደረገ ነው። እሺ ጥያቄ ሁለት፣ እኒህ ሰው ማን ናቸው? እኒህ ሰው ያላቃቸው በአጼ ገላውዲዮስ ትምህርት ቤት ውስጥ ለረጅም ጊዜ ላይብረሪያን የነበሩት ከዚህ ከጀርባህ ላይ እዚህ ፎቁ ላይ የነበሩት አቶ ኤርሳ አዳዳ፣ እሰየው ተመስገን፣ አሮጌው ታደሰ፣ የጥንቱ ጎፈሬ መጣ ተመለሰ፣ የጥንት ነው እንጂ አይደለም የዛሬ አፍሮ ስታይል ያሉት አዲሱ ጎፈሬ እየተባለ ቤልባተም ሱሪ ተለብሶ ሽር ብትን እያለ ጌዲዮን ኤርሳ የሳቸው ለጌዲዮን ኤርሳ ነው በዛ ሰዓት እዚህ ገላውዲዮስ ላይ እንደው ቆነጃጅት ይሉት የነበረው ያንን ነው። በጣም አፍሮ ነበር። የእሱ አባት ናቸው። እሺ ሌላ ጥያቄ ከእሳቸው ጋር በተያያዘ ይሄ አስተማሪ ማን ነው? ይሄ እንኳን በጣም የማከብረው የምወደው የጂኦግራፊ መምህር የነበረ አብረን ለብዙ ጊዜ እዚህ የሰራን አቶ ውድነህ ሀብተየስ ይባላል። የጂኦግራፊ መምህር ነው። በዚህ ጠንካራ መሰረት ላይ አንተ በሂሳብ እሳቸው በዚህ ስላደረጉ ይሄ ነው ፈተናውን አልፈሃል ማለት። አመሰግናለሁ። የታላቁ የአጼ ገላውዲዮስ ተማሪ ቤት ትዝታ እንደቀጠለ ነው። አሁን ደግሞ አንድ የቀድሞ ተማሪ አግኝተናል። እኒህ አጠገባችን የምትመለከቷቸው የቀድሞ ተማሪ የህብረት ባንክ ዋና ስራ አስፈጻሚ በመሆን ለረጅም ጊዜ አገልግለዋል። አሁን እዚህ ትምህርት ቤት ሲመጡ፣ ገላውዲዮስ ሲመጡ ከበስተጀርባቸው የሚመለከቷቸው ክፍሎች የተማሩባቸው ናቸው። የኮሜርስ ዲፓርትመንት ስለነበሩ ትዝታውን ይሆን እናውቀው። እንግዲህ ገላውዲዮስ በ1970ዎቹ አካባቢ ነበር የነበርኩት። ትምህርት ሲጀምር እኔ ከአንደኛ ክፍል ጀምሮ በዚሁ ትምህርት ቤት ነው። አንድ ልዩ የሚያደርገው እንደ ትዝታ ማነሳው በዛን ጊዜ ልክ ዘጠነኛ ክፍል ከገባንበት ጊዜ ጀምሮ የኮሚኒስት ተማሪዎች መዝገብ አለ፣ የምንገዛው መዝገብ፣ ይሄ የድር ቡክኪፒንግ የምንማረው ከዘጠኝ እስከ 12ኛ በዛ ሀርድ እንትን ባለው ደርደን። ስለዚህ ውጭም ስንሄድ የኮሚኒስት ተማሪ እንደሆን በመዝገቡ ይታወቃል ማለት ነው። የማይረሱ አስተማሪዎች አሉ። አንዱ ጋሽ ስነ የምንለው የትምህርት ቤቱ ዳይሬክተር ነው እና ገላውዲዮስ ተማሪው
ትንሽ አግሬሲቭ ነው እና ትንኩባይነት ያለበት ነው። አስተማሪ ትንሽ አይመጥነኝም ካለ በዚህ አስተማሪ አንማርም ተብሎ የሚያምጽ ነው። ምንም እንትን የለም። ጋይስነ ናና ነው የሚል እንደዚህ ነው የሚል ናና ና ምን አድርገ ነው ይላል እና እንድትናገር እድል ይሰጣል። እንደዛው እንድትቀጥል አይፈልግም፣ እንድትከፋም አይፈልግም። አስተማሪውም እንትን እንዲል አይፈልግም። እሺ በኋላ አነጋግርሃለሁ ብሎ ቆጣ ብሎ ያው እንትን ይላል እና ተማሪ በጣም በጣም ነው የሚወደው። ለታሻለብኝ ለከደሻለ ደመ ሰም ሸባቆም ነገ ለሳለው የተም ግን የኮሜርስ ተማሪዎች ቆንጆ ናቸው አይደል? እሱ የታወቀ ነው። አንዳንዴ ጎረምሶ ጀስት በቃ ልጆቹን ለማየት ብቻ እንዲህ ብለው አስተማሪ ከሌለ ይላል። የአካዳሚ ተማሪዎች ናቸው? የአካዳሚ ተማሪዎች አዎ። እና የቴክኒካል ተማሪዎቹ አዎ ብቅ ይላሉ። የቴክኒክ ተማሪዎች ያው ማስል ምናምን ያላቸው ናቸው። ፎርፌ ባሻገር ያው በአጥሮቹ ይዘለላል። እሺ። እና ሽልጦ የሚባል አለ፣ ዳቦ የሚጋገር ነው በምጣድ ላይ ማለት ነው። አስተማሪ ከሌለ ዘበኞች አያስወጡም። በትምህርት ሰዓት ተማሪ አንዴ ከገባ አትወጣም ካላለቀ፣ በአጥር ዘሎ ይሄዳሉ። ያኔ በአምስት ሳንቲም አንድ ነው እንትን የሚያደርገው ሽልጦ። አስተማሪ ከሌለ አንዱ ይነሳና በቃ ሽልጦ ምናምን ብሎ ያሰባስባል። አንድ ጊዜ እንደዛ አድርጎ ሽልጦ ገዝቶ ሲመጣ እንደዚህ ይዞ ሽልጦውን ግማሹን ባገጩን የደገፈው እና በጀርባው እንደዚህ አድርጎ በሩን ከፍቶ ሲገባ አስተማሪው ገብቷል ክፍል ውስጥ። አላ ሽልጦ ምን ያርገው? አስተማሪ ቆሟል። እንደዚሁ እንዳደረገ ከዚህ ከኪስ ውስጥ የጻፈውን ዝርዝር አወጣና ስም እየጠራ እንደ ፈተና ወረቀት አስተማሪ ያለ በቃ አንዴ ገብቷል። አጼ ገላውዲዮስ አሁን ወደ ሙዚቃ ክፍል ገብተናል። በትምህርት ቤት ውስጥ በርካታ ትዝታ ያለው ስፍራ ነው። እሳቸው ደግሞ የሙዚቃ ክፍሉ መምህር ነበሩ። እንተዋወቃቸዋለን፣ ጥቂት ትዝታን እንሰማለን። ስሞ ልተዋወቅ ኔ አባት ብስራት ታመነ እባላለሁ። አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት በ1965 ዓ ም ነው ይህንን ባንድ ያቋቋምኩት። እንዲቋቋምም የተወሰነው በሸዋ ትምህርት ቤቶች ስራ አስኪያጅ አቶ አበበ ጥላሁን የሙዚቃ መሳሪያዎችን ከተለያየ ቦታ ከምድር ጦር ጀነራል ከበደ ገብሬ በቀዳማዊ ኃይለ ሥላሴ ጊዜ የመከላከያ ሚኒስቴር የነበሩት እሳቸውን ማስፈቅደው የተወሰነ መሳሪያ አሜሪካን ከቃኘ ስቴሽን ነበረ አስመራ፣ የነዛን የተወሰኑ መሳሪያዎች ከዳግማዊ ምኒልክ ትምህርት ቤት ዶክተር አግደ ወረደ አሁን አልፈዋል፣ እሳቸው የዛን ጊዜ የትምህርት ቤቱ ዲሬክተር ነበሩ። ከዛም የተወሰኑ መሳሪያዎች በእርዳታ ሰብስበን ግማሹን ከያሬድ የሙዚቃ ትምህርት ቤት እዚህ አምጥቼ እንዲቋቋም ተደረገ 1965 ዓመተ ምህረት። አዎ መልካም። እሺ ከፎቶ ደግሞ ያቋርጹ ምንድን ነበር የሙዚቃ ባንዱ ነው? የሙዚቃ ባንዱ መጀመሪያ ሪክሩት የመለመልኳቸው ተማሪዎች እነዚህ ናቸው። ይሄ እኔ ነኝ ኮንዳክት ሳደርግ ዋናው የትምህርት ቤቱ ኳድራንግል እዛ ህንጻ ውስጥ ሲለማመዱ ነው እነዚህ። ይሄ ደግሞ ከሰለጠኑ በኋላ አገልግሎት ሲሰጡ ነው የገላውዲዮስ ባንድ ሃይ ስኩል ባንድ። ይሄም ልክ ህዝባዊ አገልግሎት ሲሰጥ ማርቺንግ ባንዱ የገላውዲዮስ ነው። ይሄ አጼ ገላውዲዮስ እና የስቴጅን ባንድ ነበር በመድረክ ላይ አገልግሎት የሚሰጥ። እነዚህ አሁን የስቴጅ ባንድ ናቸው፣ በጃዝ ባንድ እና እየተደራጁ ናቸው። በዛን ጊዜ የትምህርትና ስነ ጥበብ ሚኒስቴር ሙዚቃና ስፖርት በትምህርት ቤቶች እንዲስፋፋ ከፍተኛ ጥረት ያደርግ ነበር። መሪዎቹም አምነውበት ነው እንዲቋቋም ያደረጉት። ልክ አብዮት ሲፈነዳ ከ1966 በኋላ ሁኔታዎች ተለዋወጡ። ይሄ የሃይስኩልን ባንድ ከ1966 እስከ 72 ድረስ እንትን እያለ ሄደ። ከዛ በኋላ ቆመ። ለታሻለብኝ ለከደሻለ ደመ ሰም ሸባቆም ነገ ሳለው
ጋሽ ምጽላለ ቤት ተገኘን። ይሄው ሳቸውን ማግኝተናቸዋል። በገላውዲዮስ ተማሪው ትዝታ ዘንድ ትልቅ ሰው እንደሆነ ሰምተናል። መቼም ጋሽ የጋሽ ምጽላለን ምስል ስታዩ ምን እንደሚሰማችሁ ስሜታችሁ መረዳት ይችላል። ጋሽ በቅድሚያ በጣም ደስ ብሎናል። እንደምን አሉ? ደህና ደህና ነው መስከነ ደህና ነኝ። እስቲ ሙሉ ስሙን ያስተዋውቁኝ። ምጽላለ ሙሉነ ረዴ ምጽላለ ድንግል ነው የምባለው። ስሙን ብዙ ጊዜ እንሰማለን ከገላውዲዮስ ተማሪዎች ዘንድ ሁሌ ካፋቸው ማይጠፋ ስም ነው ጋሽ ምጽላለ የሚለው ቃል። ቃል መጠየቅም ሲጠየቁ ይሁን በተለያየ ምክንያት የእርሶን ስም ያነሳል። ለምን ይመስልዎታል? እንደው በቅድሚያ ይህን ቢነግሩኝ ደስ ይለኛል። ይህን ያህል ተማሪ የሚወደው ለምን ይመስልዎታል? በጣም ጥሩ ጥያቄ ነው። እኔ ከሰው በላይ እውቀት ኖሮኝ አይደለም፣ ግን 45 ደቂቃ ከሆነ ፒሪዱ አምስቷን ደቂቃ ለጨዋታ ነው የምለጋ። ዓለም ምን ይላል? ሰው ምን ይላል? ገላውዲዮስ ምን ይላል? ተማሪ ይችን በጣም በጣም ይወዳል። ለዚህ በጣም በጣም ይወዱኛል። እንግዲህ በትምህርት ቤቱም ውስጥ ብዙ ቁም ነገሮች ሰርቻለሁ። እሺ፣ በአጼ ገላውዲዮስ አንደኛ በቲያትር ከተማውንና ትምህርት ቤቱን በደንብ አስተዋውቂያለሁ። ማክቤት የሚባለው አስተርጉሜ ሰርቻለሁ። በዚህም ጸጥታ ሚኒስቴር ከአቤ ጎበኘ ጋር ታስሬ ብዙ ሞርዶ ነው የለቀቀኝ አቤ ጎበኘ። በዛ ላይ ደግሞ ዛሬም አዲስ ነገር አለ የሚል ፕሮግራም አዘጋጅቻለሁ። ዛሬም አዲስ ነገር አለ ሰሌዳ ተለጥፏል። ጠዋት ተማሪ ሲመጣ ወደዛ ነው የሚሮጠው። በቃ ምን ነገር አለ ብሎ ምን ነገር አለ እዛ ላይ ተለጥፎ ነው ተማሪዎች የሚጽፉትን እኔም የማዘጋጀውን ሌላም መምህር የሚያዘጋጀውን እዛ ላይ እናደርጋለን። በዚህ ይወዱኛል። ትምህርት ቤቱ ብዙ ቦታ ተንከራቶ የራሱ ህንፃ ስላልነበረው ተንከራቶ ነው የመጣው። መጀመሪያ ቀበሌ 18 ላይ ነው በሁለት ቄሶች የተጀመረው። ስማቸውን ተፈልግ ነግራለሁ። ከዛ በኋላ እዚህ ጦር ሰራዊት ካምፕ ይገባል። ከዛ በኋላ ኃይለማርያም ማሞ ሆስፒታል ይገባል። ኃይለማርያም ማሞ ሆስፒታልም ወዲያው በቅርብ ጊዜ ያስወጡት ደጃዝማች ፍቅረ ማርያም ትምህርት ቤት ይገባል። ከዛ በኋላ ነው እንግዲህ ገላውዲዮስ የራሱን ህንፃ የራሱን እንትን አግኝቶ 36 ካሬ ሜትር ቦታ ላይ እየሰፈረው እና የገላውዲዮስ ታሪክ ብዙ ነው። በተለይ በአንድ በኩል ጠቀስ እንዳረከው ብዙ ምሁራን ያወጣ ትምህርት ቤት ነው። ለምሳሌ ፕሮፌሰር በየነ ጴጥሮስ የኔ ተማሪ ነው። ዶክተር ላፒሶ ዲሌቦ ፕሮፌሰር ነው። ፕሮፌሰር ዶክተር ታዬ የመምህራን ማህበር እንትን የነበረው በጣም ብዙ እንትኖች አሉ። በዚህ ምክንያት ነው እንግዲህ ስሜን እዛ ጋር የያዘው። ትምህርት ቤቱም ገናና ጠቀስ እንዳረከው ግንኙነቱ ወሎ ካለው ስህን ትምህርት ቤት ነው። ወይዘሮ ስህን ትምህርት ቤት ለምን ይሄም ረባሽ ነው ያም ረባሽ ነው፣ ሁለቱም ረባሽ ስለን በረብሻ የታወቁ ቦታዎች ናቸው። መምህራንም ውስጡ እንረዳለን። ያንን ረብሻ በተለይ ሴክተር ሪቪው በነበረ ጊዜ ከፍተኛ እርዳታ ነው ያደረግነው። አንድ ተማሪ የኢህአፓ ወረቀት አቀባይ ናቸው ብሎ እንትን አለኝ፣ ቆመብኝ። ከዚያ በኋላ ሌሊት መጡ። ብቻዬን ባለቤቴም ድንገት አልነበረችም። ከዚያ በኋላ በቃ አፍነው በዛ በእንትን አድርገው እየደበደቡ ወሰዱኝ። ከዚህ ቤት ነው ሊገሉኝ? አዎ፣ ከዚህ ቤት ሊገሉኝ እንትን ሲሉ፣ አይ እንዲህ አሁን ብንገለው ይህን ሰውዬ ምንም ጥቅም አናገኝም፣ እስቲ የጠቆሙትን ተማሪዎች መልሰን እናነጋግራቸው ይሉና ተወንጂ ተሸንኮራ አገዳ ውስጥ አወጥተው ይዘውኝ የሄዱት ሸንኮራ አገዳ ውስጥ ነው። ከዛ አወጥተው መልሰው ፖሊስ ጣቢያ መጡኝ። ከዛ በኋላ ተማሪዎቹን እንደዚህ አሰለፏቸውና ይህን አስተማሪ ታውቁታላቸው? አንደኛው ምን አለ፣ እንዲህ እሳቸው ምን ያላወቀም እንዴት ይሆናል? እሳቸው የታወቁ አስተማሪ ናቸው። ቀጠለ አንደኛው ነው፣ ይህን አስተማሪ ታውቁታላችሁ? እንዴ በደንብ ነው እናውቃቸዋል። ሶስተኛው ላይ ይህን አስተማሪ እንዴ ወረቀት እንድንበትን የሚያደርጉ እሳቸው አይደሉም እንዴ? በዘጠኝ ሰዓት ልክ በረፍት ስንወጣ
ወረቀቱ ይዘጋጃል። እዚህ ቦታ ለጥፉ፣ እዚህ ቦታ ለጥፉ፣ እዚህ ቦታ እንዲህ አድርጉ፣ እዚህ ቦታ በትኑ ብለው የሚመሩን እሳቸው ናቸዋል። ያ እንግዲህ በዚህ ግጥም ብሏል። ፖሊስ መርማሪዎቹ አንዱ እርሳስ ወረወረብኝ። ይህ ኃይለ ሥላሴ መንግስት ገለበጣቸው፣ ደግሞ እኛን ለመገልበጥ ነው የምትፈልጉት? ምንድን ነው? ወረወረብኝ። አንዱን በጥፊ መታኝ። ከዚያ ተስፋ ቆረጥኩና የኔ ወንድም እባክህ ምርመራህን ትንሽ ለወጥ አድርገው፣ በሰላ አድርግና ጠይቀው ልጁን። አንተም ወጣት የምታድግልኝ ነህ፣ ያላየኸውን የማታውቀውን ነገር አትናገረ አልኩና እችን እንግዲህ ተጭንቀት የተነሳ ነው ስናገር። በኋላ አንደኛው መቼም ደግ ነው፣ ቆይ እስኪ ለውጠዋል፣ ያን ተማሪ በዚህ ሳምንት ተምረሃል? አልተማርኩም። አማርኛ አልተማርክም? አልተማርኩም። ለምን አልተማርክም? እሳቸው ልጅ ታሞባቸው አዲስ አበባ ሄደው አልተማርኩም። እሺ ሌላ ሲሉ አይን እንደዛ ስማቸው አፌ ላይ ስለገባ ነው እንጂ እሳቸው እዚህ ነገር ውስጥ በፍጹም ምንም የሉ። መሰከረ። ንጹህ ደም በከንቱ አፍሰን ነበረ ብለው ይህን ገጠመኝ አስታውሳለሁ። እና ልጆቼ በያለበት ተባረኩ። እግዚአብሔር ለከፍተኛ ነገር ያብቃቸው። አመሰግናቸው። ለታሻለብኝ ለከደሻለ ደመ ሰም ሸባቆም ነገር አነሳለው ጌት ሰላም ልና ጋሼ እንደምን ነዎት? ደህና ነዎት? የእኔ አባት እንደምን ነዎት? አለን ይመስገን። መምህር በቀለ ሁንዴ ይባላሉ። ወደ 30 ዓመት ገደማ በግላውዲዮስ ትምህርት ቤት እንግሊዝኛ ቋንቋ መምህር ነበሩ። አሁን በጥረታቸው ጊዜ ነው ያሉት። የግላውዲዮስ ተማሪዎች ያውሳቸውን ስታይ ወደ ትዝታችሁ ትመለሳላችሁ ብዬ ነው። ልጃቸው እዚህ ቡና አፍልታለች። ከእሳቸው ጋር ነን ቡና እንቀማመሳለን። ትዝታችን በኢቢኤስ ከግላውዲዮስ የቀድሞ ትዝታዎች ጋር ወደ ቡናችን አይደለ? በናዝሬት ባዳማ ከተማ ትዝታችን በኢቢኤስ በናዝሬት አዳማ ተገኝቶ የአጼ ገላውዲዮስ ተማሪ ቤት ትዝታዎችን ወደ እናንተ ሲያደርስ ቆየ። እንደሚታወቀው መቼም ናዝሬት ላይ ተወልዶ ላደገ ወይም ለኖረ ሰው አጼ ገላውዲዮስ የመማር እድሉ ከፍተኛ ነው። እሱ ባይማር እህቱ እህቱ ባትማር ወንድሞ ወንድሞ ባይማር አባቱ አባት ባይማር እናት እናት ባይማር ቅድመ አያት ምናልባት አያት ይማራሉ። ስለሆነም የገላውዲዮስ ትምህርት ቤት በናዝሬት በአዳማ ነዋሪዎች ዘንድ ትልቅ ስፍራ ያለው ነው። አጼ ገላውዲዮስ የተማራችሁ ፍቅር፣ ክብር፣ ሰላምና ጤንነት እንመኛለን። ከናዝሬት አዳማ የአጼ ገላውዲዮስ ተማሪ ቤት ትዝታዬን ይመስል ነበር። Ubaynama kagiris kraswa